السلام عليكم ورحمة الله وبركاته يا جماعة انديت ناچو زاري مدت المدو باديس فيديو تملشي متچالو ازناني ديو ماستماري فيديو چالو كنانتا متبقو ينن فيديو لايك بمدرق انين سپورت مدرق نو لچانالو ماديس يوناچو كالاچو سبسكرايب بمدرق ينن وو جماعة تاكالاكالو بتنانتو فيديو اندالكواچو يچن سامنت بيكنو فيديو لكالونا زاري سنيونو ماك سنيو روب حاموس جمعة ቀዳሚ ሚከተላል ኢንሻአላህ እነዚህን ቀኖች በተከታታይ የምለቀውናል ጠብቁኝ በኢትዮጵያ ሰዓት አቆጣጠር ከሰዓት 9 ሰዓት ከ10 ላይ ማለት ነው ኢንሻአላህ እስከ ቀዳሜ ድረስ በየቀኑ ለቃሉ ከዛ በኋላ ደግሞ ባለው ቀን በተመቸን ሰዓት የምንለቀውናል ኮመን ግን ማክሰኞም ቀዳሚ የማይቀርማቸው ማለት ነው ነገር ግን በዚህ ሳምንት ኢንሻአላህ በየቀኑ ለቃሉ ጠብቁኝ እንደለቀኩም ላይክ ሼር ማድረግ እንዳትረሱ የዛሬውን ቪዲዮ ማይታችሁ ስጨርሱ አደራ ሁላችሁም ሼር አድርጉልኝ والذين لا يشهدون الزور واذا مروا بالله مر አርገን ያያ ስጋንና የበሬ ስጋን መለየት ይችላል ከቴክስቸራቸው አቋያ ማለት ነው ስለዚህ ሐሳብ የራሴ ሐሳብ ነው ግራምሹ ጥሩ ፖይንት አለው ይያስባለሁ እነሰጥሩ እና ሁለቱንም ከእንሳቶች ተመረጣቸው እስቲ በሬውን ተመልከቱት አህያው ተመልከቱት የፊት እግራቸው ለብብላችሁ ካያችሁት አህያዋ የፊት እግር ኦኬ ሴት ነች የፊት እግር አጥንት ብቻ ነው ሾጣጣ አጥንት ብቻ ነው ስጋ የሚባል ነገር የለው እስቲ ካያችሁት ይሄ ነው የከብት ስጋ የፊት እግር ደግሞ በተለምዶ ወርች በመባል ይታወቃል ስጋ ቤት ላይ ይታወቃል ወርች ይባላል እና የዋለው እግር ደግሞ ነቀላ ወይም ነቀል ይባላል ስለዚህ ወርች ሊወሩ የሚችለው የከብት ስጋ ብቻ ነው ወይም ደግሞ በሬ የሚባለው እንስሳ ላይ ብቻ ከዚህ አህያው ላይ ስለዚህ ለምን የፊት እግሩ አጥንት ብቻ ስለሆነ ማለት ነው ስለዚህ የወረ ስጋ ቤት ላይ የወርች ስጋ ካያችሁ ያ ወርች ከበሬ ነው የሚመጣው ልክም ስለማያመጣው ማለት ነው አህያው ወፍ የላትም እንደዚህ ነገር ግን እነዛ በተለምዶ ሲበስሉ ወይም ደግሞ ኩክ ሲደረጉ ዳርክ የሞን ነገር አላቸው ይባላል አህያ ስጋ ይሄን አብቤ እና ሳክስና ምናምን ነገር ይባላል አህያ ስጋ ምን አይባለው ነገር ነው ወርድ ነው ባይከፋ ስለዚህ ወርችና ነቀላ ካያችሁ ከብት የበሬ ነው ማለት ይችላል ይመጣል የበሬ ነው ያህያ ነው የሚለውን እንግዲህ በትንሹ ማወቂያ መንገድ እንዳቦካችሁ ተሰረቀልን አላህ ይጠብቃችሁ ሁሌም እንደምለው አላህ ይጠብቃችሁ ከአህያ ስጋ ያርቃችሁ ሌላ ምንም ልላችሁ አልችልማ አላህ ይጠብቃችሁ ሁላችንንም አላህ ይጠብቀን ሐራም የሆነን ስጋ ከመብላት አላህ ይጠብቀን ወንደሞቼ ሁለተኛ ሚስት ማግባት ስታስቡ ይሄን ከባድ ሐዲስ አስታውሱ ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል من كانت عندهم رأتان فمال الى احداهما جاء يوم القيامه وشكهما عيل ሁለት ሚስት ኑረውት ወደ አንዷ የተዘነበለ ሰው የቂያማ ቀን አንድ ጎኗ ዘንብሎ ባንድ ጎኑ ብቻ ይመጣል አሉ ሌላ ሐዲስ ላይ እንዲህ ብለዋል من كانت عندهم رأتان فلم يعدل بينهما جاء يوم القيامه وشكه ساقط ሁለት ሚስት ኑረውት በመካከላቸው ፍትህን ያልሰራ ሰው የቂያማ ቀን አንድ ጎኑ ወድቆ ባንድ ጎኑ ብቻ ይመጣል አሉ በጣም ከባድና አስፈሪ ሐዲስ ነው الله سبحانه وتعالى قران لي اسكارات ماغبات كفكده بهالا منالا فان خفتم الا تعدلوا فواحده على بمكاكلاچو فتهن يماتسرو كهوراچو فتهن اندماتسرو كفراچو عند بتشاغبو بلو تناغره سلازي يهن حديث الناس تولو سبحان الله والله بتام كبادلو كزي كله تنكت عند يفكانال وندوچ من حسباچون عند تاغوال بك بسوا تبقاقا مندنو ولتنيا ثلاثنيا اربعنيا يال ሚስቶችን በጨመርከ ቁጥር ደግሞ ወንጀሉን በዛውልክ ነው ምክንያቱም በደንብ መጠንቀቅ አለብህ በደንብ ማለት ነው በዚህ ጊዜ ደግሞ ያን ያህል ጥንቃቄ ያለው ወንድ ያው በቁጥር ሊገኝ ይችላል ግን ሁሉም አንድ አይደለም ጂኑን ያልተማረው ሁሉ ሁለት ላግባ ሶስት ላግባ አራት ላግባ ያለ ከተነሳ ምን ትለው አንድ አላህ ይጠብቀን በአንድ የምንጸና ያድርገን ብዙዎች የሚያስቡት አቅም ካለው ያግባ ነው ያው ሀብት ካለው ሁለት ሶስት አራት ያግባ ችግር የለውም ይላሉ ያው ብዙዎች እንደምናውቀው ማለት ነው ነገር ግን ሀብት አይደለም ወደ አንዷ መታደላ ከሆነ በቃ ስህተት ሰራህ ማለት ነው ስለዚህ እዚህ ሁሉ ጭንቀት አንድ ይበቃናል ባይ ነኝ እኔ እንደራሴ የእናንተና አላቀም እንደፈለጋችሁ እኔ አንድ ይበቃኛል እሷንም አላህ ይስጠኝ አሚን እናቱን የሚወድ ወንድ ልጅ ለሴት ልጅ የውሸት ፍቅር አይሰጥም በሴት ልጅ ህይወት አይጫወትም ከሚስቱ ወይንም ከፍቅረኛው ውጭ ሌላ ሴት አይመኝም አባቷን የምትወድ ሴት ልጅ ልክ እንደዛው ማሻአላ ጥሩ ነገር ነው የተናገረው ግን ሙስሊሞች ወጣቶች ወዴት እየሄድን ነው والله ካሁን ቪዲዮ ላይ አስተውላችሁ ከሆነ ጎዳናው ሚል ሙዚቃ አለ ባክግራውንድ ላይ ተከፈተና አረ ተው والله አሪፍ ነገር እየሰሩ አንዳንድ ሙስሊም ወጣቶች አሪፍ ነገር እየሰሩ ባክግራውንድ ላይ ግን ያልሆነ ሙዚቃ ይጨምራሉ ያልሆነ ክላሲካል ይጨምራሉ እስኪ ትርት አድርገን ስራ والله በቃ ክላሲካሉን በቃ እንትው ምን ያደርግልናል ምን
ማስተላለፉ ማለት ምን ፈልገው ስለዚህ ክላሲካል ሙዚቃ መጨማመሩ ያስፈልጋል መተናገሩን ነገር አስተላልፈ ላስ በቃ ለቀውሉ ነገር አንዳንድ ወንድሞቼ በታስቡበት ለማለት ያቅሉ ኢንሻአላህ ይሄ ወጣት በገዛ የሰርጉ ቀን ላይ ምን እንደፈጸመ ስነግራችሁ በጣም በጣም ታደንቁታላችሁ ምን መሰላችሁ ይሄ ባላት ለብዙ አመታት ያፈቅራት የነበረችው ሴት ከወራቶች በፊት በተደጋጋሚ ቺት እያረገችበት እንደሆነ ያውቃል በመጀመሪያም ሲያውቅ ብዙ ነገር ከሷ ጋር ስላሳለፈ በማለት በቀላሉ ሊፈታት አልፈለገም ነገር ግን ይቺ ሴት ከድርጊቷ ሳትቆጣ ፍቅረኛዋ ወደ ስራ ቦታ ሲሄድ እሷም የነን እድል በመጠቀም ሌላ ሰው ወደ ቤቱ ያስገባች ፈጽሞ ያልተገባ ነገር ተፈጽማለች አስቡት የሁሉ ነገር የተፈጠረው የፍቅረኛሞቹ ሰርግ ሳምንታት ብቻ ሲቀሩት ነበር የነን ተከትሎ ባላህቱ ሁሉንም የተፈጠረው ነገር ስላወቀ ሰርጋቸው ቀን እስከሚደርስ ሰከን ብሎ መጠባበቅ ይጀምራል ከቀናት በኋላም በሰርጋቸው እለት ይህ ሰው የዓለምን ህዝብ በጣም ያስገረመውን ነገር ይፈጽማል ይህም እንድነው ሰው በተሰበሰበበት ሰርጉ እለት ላይ ሊያገባት የነበረችው ሚስቱ ቺት ስታረግበት የሚያሳይ ቪዲዮ ለእሷም ቤተሰብ ጭምር ይከፍትላቸዋል እናስ ይህ ሰው የፈጸመው ነገር ልክ ነው ወይስ አይደለም ውርደት በትልቁ ይላል ይሄ ነው የእሱም የእሷም ቤተሰቦች በተሰበሰቡበት አብረው ስትጃጃል የነበረው ወንድ ጋር የተቀረጸ ቪዲዮ አሳያቸው ከባድ ነው ከባርነው ወላሂ እናንተ ብትሆኑም ታደርጋላችሁ እኔ በዚህ ጉዳይ አልስማማም ምክንያቱም ልጅቱ እንደዛ ያደረገሽ መሆኗን ካወቀ ካለ ማግባት ነው ገና ኮንዶም አላገባትም አይደል ግን ጠበቀ ታጋላችሁ በትግስት ጠበቀ ሰርጉ እስኪደርስ በትግስት የጠበቀውን ያክል ልጅቱን ማግባት ትቶ ምን አለ ያንን ትግስት ያፈቀራትን ልብ ቢያስተምብት ወላሂ የራሷ ጉዳይ በቃ የሆነ እሱን ካልሳል ሳትፈልገው ወይ ምናልባት ከሱ ያላገኘች ሊሆን ይችላል ኦር ደሞ ለምድም ሊሆን ይችላል እሱን ከማግባቷ በፊት ያደረገችው ነገር ሊሆን ስለሚችል እሷን ማግባቱን መተው ሰርጉን መሰረዝ ነው እንጂ የሰርጉን ቀን ጠብቆ ደዛ ሰዎችን ማዋረዱ እኔ ልክ ነው ይያላስ እናንተ ምን ታስባላችሁ ሰውዬው ያደረገው ልክ ነው ትላላችሁ ወይንስ ተሳስተዋል ትላላችሁ እኔ አልስማማም ተሳስተዋል ነው የሚለው ምክንያቱም ገና ነው ሰርጉ ቢያገባትም እንኳን ሚስቱ ነች ስለዚህ እሷን መፍታት ነው እንጂ ይሄ ጭራሽ ገና አላገባት ሰርጉን ትቶ እኮ እሷን መራቅ ይችላል አይደል ብቻ እስኪንቱ የእናንተን ሀሳብ ኮመንት ላይ አስቀምጡልኝ وإذا سألك عبادي عني فإني قريب وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون كقران است يمتغرم انكسنج بقى الله كلهم لنيا كربر اني كربنني بلاچو بتنانتو فيديو مندالكواچو غداچن ودا الله ناستغ ይረዳን የሚችልው ሊያግዘን የሚችልው እሱ ብቻ ነው እሱም ብቻ እንደሆነ ሊያግዘን የሚችልው ማመናል አንድ ሰላት ምናልባት ግፋቢል 10 ደቂቃ ነው የሚፈጀው አምስት ወቅት ሰላት አንድ ላይ ሲደመር ስንት ይሆናል 50 ደቂቃ ማለት ነው ሌላ 10 ደቂቃ ጨምረንለት 60 ደቂቃ ወይም አንድ ሰዓት ማለት ነው አላህ ግለኛ በአንድ ቀን ውስጥ የሰጠን 24 ሰዓታት ነው 24 ሰዓታት ውስጥ አንዱን ብቻ ለኔ ስጡኝና ስገዱልኝ 23 ሰዓቱ ግን የናንተ ነው ይያለን ዛሬ ግን 23 ሰዓቱ ነው ይያጠረብን ያለው ከመቸው መሸ ከመቸው ነጋ እንላለን ዋስለማየት 90 ደቂቃ እንደምናባክል ሁላችንም እናቃለን በተለይ ዛሬ ማንቼና አርሴ ነው ከተባለ ገና ሳይጀመር አይደለም ምንገበው አወለሰፍ እንግዲህ ለማግኘት ነው በፊት አወለሰፍ የተደነገገው ለመስጂድ ነበር ዛሬ ግን ለኳሱ ነው 90 ደቂቃ ሙሉ ቁጥረን سنመለከት ምንም ያልመሰለን ሰው 9 ደቂቃ ለአላህ ለመስገድ ደሞ በፍጹም ሊከብደን አይገባም ምክንያቱም የጀነት ቁልፉ ሰላት በመሆኑ ምክንያት ማለት አው ወላሂ ኡስታዝ እነተን ነው ዘጠና ደቂቃ ሙሉ ኳስ ላይ ቁጭ ብሎ በቃ አፍጥጦ ይውላል ለሰላት ግን 10 ደቂቃ ያጣል ግን አስተውላችሁ ታር ወላሂ 90 ደቂቃ ለኳስ ለዱንያ ፍቅር እየሰጠ ነገር ግን ለሰላቱ ለአኺራው የሚጠቅመው ነገር ግን 10 ደቂቃ አጣሁኝ ይላችኋል ምን ትሉታላችሁ ለዚህ ወጣት ስራውን ትቶ 90 ደቂቃ የተቀመጠው 10 ደቂቃ ግን ለሰላት አጣሁኝ ይላል ወጣቶች የሚጠቅማችሁ ነገር ወቁ ሰላታችሁን አሳምራችሁ መስገድ እንጂ 90 ደቂቃ ኳስ ቁጭ ብላችሁ ማየታችሁ ምንም አይጠቅማችሁም ምንም አይጠቅማችሁም ወንድሞች እስኪንኩ ለሚጠቅማችሁ ነገር ለአኺራችሁ ለሚጠቅማችሁ ነገር ስሩ በቃ ዱንያን እርሷት ግልጃን አንተ ምን ትደቁጥር ስንት ነው እኔ ምን ትደቁጥር 10 ለምንድን ነው
ሚሲን ስለምወደው ሚሲን ትወደዋለህ ስለዚህ አንተ ባርሴሎና አድናቂ ነህ ማለት ነው አዎ ካገር ውስጥስ ማን ነው የምትደግፈው ጎርጊስ ጎርጊስ ነው ስቴዲየም ገብተህ ታውቃለህ አዎ በእውነት መቼ ለሰግድ ወንድ አይ የሚጠቅመውን ነው የሚያቀው 90 ደቂቃ ስታዲየም ውስጥ ቁጭ ብለህ ከመጣህ ሰላትን ሰግደህበት ወጣለህ በቃ خلاص ወንድ አቢቢ ነብዩ ሰለላሁ ዐለይሂ ወሰለም ከድገታቸው ጀምሮ አላህ ጀለ ወዓላ ለታላቅ መልእክት ስላጫቸው አስተዳደጋቸው የተጠበቀ ነበር ኸምርን ጠጥተው አያውቁም ዘፈን ላይ ተጥደው አያውቁም ለጣዖት አልሰገዱም አራጣ አልበሉም አልዋሹም ሰዎችን አላጋጩም ጦርነት ላይ አልተሳተፉም ይልቁንም ሙሐመዱል አሚን ታማኙ ሙሐመድ ተብለው ነው ያደጉት ምስጉኑ የልጅ አዋቂ ሽማግሌ አማናን እምነትን ጠባቂ እንዲሆነው በመካ ውስጥ ይካሄድ የነበረውን ግፍ ጉልበት ያለው ደካማውን አስገድዶ ንብረቱን መንጠቁን ሰዎች ከድንጋይ ተጠርቦ ከእንጨት ተቀርጾ ከጭቃ ተጠፍጥፎ ተሰርቶ የሚያመልኩትን ጣዖታት የሚጸየፉ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ ወህዩ ከመጀመሩ በፊት ትልቅ መልእክትን የሚሸከም ትልቅ ሰው አድርጎ ነው አላህ ጀለ ወዓላ የፈጠራቸው ሱብሃንአላህ የኛ ነብይ እኚህ ናቸው እንግዲህ እኚህን የመሰሉ ነብይን ነው የተሰደው ያለ አንድ አንድ አላዋቂያን ምንም ስለማያውቋቸው ሰዎች ሲያወሩ ሰምታችሁ ታውቃላችሁ በቃ ልክ እንደዛ ረሱላችን ላይ የተደረገ ያለው ስለሳቸው ምንም ነገር ሳያነቡ ሳይረዱ ያንን የሚያክሉ ሰው አውርዶ መልስ ዘጭ ያረጋቸዋል እንደዚህ አይነት ሰው ምን ብላችሁ መልስ ሰጣላችሁ ሰሞኑንም አንድ ዮኒ ማኛም ይባላል ምንም የማይታወቅ ሰው ማለት ነው አንዴ ሙስሊም ነኝ ይላል አንዴ ጴንጤ ነኝ ይላል አንዴ ኦርቶዶክስ ነኝ ይላል ምንም የማይለው ነገር የለምና ከዛ በቃ አርፎ ቁጭ አይልም ሚዲያው ላይም በቃ ቀዝቀዝ ካለ ለምን ቀዝቀዝ ይላል በቃ የሆነ በቃ እንዴት እንደሚያስብ ራሱ አላቅ ብቻ ወደ መጨረሻ ላይ ኢንሻአላህ ስለ ነብዩ የተወሰነ ነገር የሚያስረዳ ቪዲዮ አሳያቸዋለሁ ስለሚሳደቡትም አጥር ያለች ቪዲዮ አለች አብረን እናያታለን ነብዩን ሰለላሁ ዐለይሂ ወሰለም የምትሳደቡ ሳታውቋቸው አውርዳችሁ ለምትሰድቧቸው በሙሉ አንድ መልእክት አለኝ መጀመሪያ ነብዩ ሙሐመድ ማን ናቸው ታሪካቸውስ ምን ይመስላል የሚለውን አንብቡ ሳታነቡ ስለሳቸው ምንም አታውቁ በቃ ምንም እንድትወሩ እኛ ሙስሊሞች አንፈልግም ስለሳቸው ሳታውቁ የሳቸው መጥፎ ነገር እንድትወሩ አንፈልግም ምክንያቱም መጥፎ ነገር የላቸውማ ነገር ግን አንተ ፈጥረስ ታወራ እኛ ይስማናል በደማችን ውስጥ አሉ ልባችን ውስጥ አሉ ሲነኩብን እኛ አንፈልግም ለዛ ነው ለሳቸው እየተከራከርንላቸው ያለነው ምክንያቱም አላህ ለየት ታድርጎ ነው የፈጠራቸው ነብይ ናቸው የመጨረሻው ለዓለም እዝነት የተላኩ ነብይ ናቸው ስለዚህ ምን የተከበሩ ሰው ለማዋረድ አትሞክር ትችላለህ በርግጥ ለማዋረድ ትጥር ይሆናል ነገር ግን በጭራሽ የማይዋረዱ ሰው ናቸው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄን ልታውቅ ይገባል ቢድዓ አደጋው ምን እንደሆነ ታቃላችሁ ቢድዓ የሚሰራው ሰው ተግባራዊ ማንነቱ አንድ የሚሰጠው መልእክት አለ በጣም ከባድ መልእክት ይሄን መልእክት ካመነበት ይከፍራል እሱ ምንድነው ዲን ጎሏልና እኔ ላሟላው እዚች ጋር ይቀራል ይሄ ቀዳዳ الله عز وجل رستوت على النبي صلى الله عليه وسلم رستوت على زيغا يسفلك بزو بدعاوش يكون دزين من مولد بدعا تبلو يتتقصو نقروتشن بنقراتشن لك سنانو بلا ميكراكره جاهل كانون بستقر يلم يبدعا سو يتوقو بدعاوشن يموليد ميهون ليلوش بدعاوش بدعا تون بدعا يدلم عن اللم ملو من دلم ملو بدعا تون حسنا يتوطاق ونجومان بدعا مولن اسماما قنطرو بدعانو طيب طرو بدعانو بلا كم تكراكري سنانو بلا لمنات تكراكري ليزي هاي شنم سنان كوانا ما سنانو لمن زوريا تمتم هيدان ما سرجا اللي بدعة حسنة ما سرجا ما سرجا كالكو واجب ويم سنانو ما سرجا كالك من دلنو واجب ويم سنانو ليلة سستنيا بدعا ميبان ما سرجا اللي ما سرجا يالو ليت بدعا هنا عمر الخطاب رضي الله عنه عليه عمر الخطاب رضي الله عنه حديث نقرام تفادل لمهين يالو يالو عمر بن الخطاب رضي الله عنه
እሳቸው ቢሉ እንኳን ከቁርአንና ሐዲስ ጋር ከተጋጨ ንግግራቸው እናረጋለን ጥውድክ ይሆናል خلاص ሲሆን እሳቸው የተጠቀሙበት አገባብ ዑለማዎች በደንብ አብራርተውታል ቢድዓቱን ሐሰና ያሉት ሶላተ ተራዊህ አው ሶላተ القيام ተሐጁድን በለውት ስሙ ችግር የለም የትኛውም ስም ይሆናል ግን ነቢ አለይሂ ሰላተ ሰላም የተወሰነ ጊዜ አሰግደው በጀማዓ አቁመዋል فرض انده هنا باتو فرتشي بلو تموتوا بحالا سداتو توقدوا على توقدهم توقدوا على الوحي متال كذا بحالا اي متام سلزي لرجم جزي قمونا ببرا سوش تساد بتاتنو سيساقدوا ايونا عمر الخطاب رضي الله عنه سبسبوا ملسون بيساقدوا عرقواتو تقارتو ينبراو سنانو عديس تندقنا انديان سرار راس لا درقونا من يالوت نعمة البدعة هذه يهتروا بدعانو يالوتهنو تقارتو ينبراون سلاس جمرو أصل الله اللهم أصل الله ከሱና ተነስተው ነው ቢድዓ ያሉበት ምክንያት ምንድነው መሐል ላይ ተቋርጦ ተንደገና የጀመሩት በመሆኑ የተነሳ በመክንያት ተቋረጠ ያ ምክንያት ሲወገድ ቀጠሉ ኢማሙ ማሊክ رحمه من قال من قال في الدين بدعه حسنه دين وسط ملكام يا مار بدعه لا لسو ملكتنياو صلى الله عليه وسلم ملكتن بتامانيت على الدرس مياله نو مكنياتم الله اليوم اكملت لكم دينكم ديناتن استي قرر نغير يلما ابي ذر النبي رضي الله عنه وارضاه نبي اكرم صلى الله عليه وسلم خير هنا سايتقومون ياسقروت نغير يلما حتى امورا وف كلاي براريو سيبروا جاچو يعني كنفاتهم سيزرقوا الناس يعطفو ميتقمن نغير كالي ينغرون نبره سلام صدادات ملتهم رسول عليه الصلاه والسلام بقال يمسلن كباد نغير شلا يلالو يالفالو بحياء يالفالو بزمته يالفوتال لي هنا يچنم نبي اكرم صلى الله عليه وسلم حياء اجاچو مناغر قال نبرباتشو بزو نغروش محل عندو اني الله ملكتني انا بلو ما مسكر على نبرباتشو انديت هي درجه لراس سو يمسكر اني غبزني اني جغناني بلو انديت يمسكر جن قديتا سنوني يمسكر بيدبقو نور الرسول صلى الله عليه وسلم عبس وتولى ان جاءه الاعمى تبلو يتوقسو بتن انقز يدبقو نبر دين حائل لهم واجب ميون سنه يقد يستمرونال فلقوم ما فلقوم ساتشون بيملكتهم بيملكتهم عليه الصلاه والسلام سلازي ما مالك منالو الله ذاري ديناتهم ولتشلاتهم بلو إيالة عدس بدعا فترو ملكامنا إيالة نبي عليه الصلاة والسلام ملك تلا درسو من إيالة نوه صلى الله عليه وسلم ديناتهم مولو ببقى ليلا نقر يجمع مراج التوزاقو ديناتهم مولو ببقى بدعا شرك نبقى ورزات قالت والله ديناتهم مولو والحمد لله نبلنا ديناتهم نسرب نبي سنكو صلى الله عليه وسلم كل مسلمي قصنا ياران ارقتن يون يمن نقر ሂጃብ ማስለብሶ አህቴ ብትሆነ ሰላት ማይሰግደው ወንድሜ ቢሆን والله ምየ ነው መብራች والله ነብዩ ሲነኩ አይደራደር ነብዩ አለይሂ ሰላቱ ወሰላም የሳቸው ክብር ሲነካ በመላው ዓለም ላይ ያለ ሙስሊም ባጠቃላይ ሁሉም ልቡ ይደማል ግን አንድ ሊያውቁት የሚገባ ነጥብ አለ ነብዩ ሰለላሁ ዐለይሂ ወሰለም በተነኩ ቁጥር በተሰደቡ ቁጥር والله በሙስሊሙ ልብ ላይ የነብዩ ፍቅር እየጨመረ ይመጣል ይሄን ያውቁት ይገባል ሰሃቦቹ ህይወታቸውን ለመስጠት ብቅ እንዳሉት ሁሉም ለነብዩ ይዘጋጃል ረሱልን አትንኩብን ነብዩ ሲሰደቡ ረሱል ክብራቸው ላይ ሰዎች እንደፈለጉ ሲሆኑ والله መጀመሪያ የሚቆረቆረው አላህ ተሳሰባቸው ይነባል በቃ ዘሩ ተቋረጠ ዘረ ቆራጣ ብሎ ሰደባቸው በዚህ ቋንቋ الله نبيوني وداده يا اسمان نادا إنا أعطيناك كالكوثر محمد أفشل إنيا لانت بزونا قرصتنا كوثر جنة استعلت أقباتك علي لانتنو أنت لم يتبقو فصلي سجد لربك لقيته وانهار دسم إرد بتاريك بماسر الجنان الله نو مجمرا ميكورو كورو إنا كفيناك المستهزئين እኛ ባንተ ላይ በሚያላግጡ ሰዎች እንበቃሃለን ብሏቸዋል አላህ አከ ሁወል አክተር ዘርቆራጣ ማለት አንተን የሚጠላ ነው አላችሁ አላህ ዘርቆራጣ ማለት የነብዩ ሰለላሁ ዐለይሂ ወሰለም ጠላ ነው አላችሁ አላህ ዘርቆራጣ ማለት የነብዩ ሰለላሁ ዐለይሂ ወሰለም ጠላ ነው አላህ መካ ላይ ተናገረ ያቡ ጀሃል አናቱ መሬት እየተጎደደ እንደሚሄድ ገና መካ ላይ ይያሉ አላህ ተናገረ لنصف ام بالناسيه ناسيه كاذبه خاطئه اناتون اذا نغتتوا ان اتي وشتان استبابا يونيت انات على الله عبد الله بن مسعود هيدو ديقورتو سين يا مدينه سيتوتش اندايسالقوبين انغتو عطر نو اندايلو ودتاچ ادرغ قرطين ينبر ليموت ياله لكم يتنق نبر ابو جهل رسول عليه الصلاه والسلام لعلامات اذنه تدرب يتلاكوناچو
لأمتاتهم نبي تدبدبوا مكرا درسباتهم ما يبكلوا نبي نبي اللي مساجد من أستالب الله رسول عليه الصلاة والسلام تبدلوا بدل رسطوا ودفتهم يدوا نبي رسول عليه الصلاة والسلام يا نبيون تلاتيون نبيون مزل نبيون مصدب نبيون ميانقواشش الله ما تبكيه الله يكتاف لنبوي أزينوا أيه نبيو مالت لنيا كلو نغراتش ناجو اني باك باك تسدب بنيال كل لمن هارل يمسدب الساتشون يمسدب مورال يلده مورالو راسو يلده سلزي لراس عصبه بتتنكا كي تشالنو لساتشو يبكالو مانو الله سبحانه وتعالى سلزي يسون كتات فرا بزاري ولد رمو نيني تكبرو تلك حزان بنجي زيان اسكرايب نارغال مالت يوني مانيا ستاسبوت امراتو لاي ميمتاو نگر مندنو يني امرو لاي ميمتاو اقوام يلش ميلو قالو ينات امرو لاي ميمتاو انكم يسيكش لاي ساوكول اقوام يلش بنجي زيان مندري يبالو اقوام يللو سو spineless يبالو spineless fool spine مالت يجرباتن زنو يونس يجرباتن كريلو يوني مانيا هنا مالت እኔ ኦርቶዶክስ ነኝ ተላለ እኔ ወንቴ ነኝ ኦርቶዶክስ ነኝ እኔ ሙስሊም ነኝ ጁማ ወባረከ እኔ ሙስሊም ነኝ አለው ነዘለለ የሎ ምንድን ነኝ እኔ አላክ ነገ ምንድን ነኝ ባ ወ ዮኒ ማኛ ነኝ anyway አልቋም የለሽ spineless ይባላል ዮኒ ማኛ is a spineless person is that a video ይህን ይመስል ነበር ብራችሁ ተስፋ አረጋለሁ አልቋም የለሽ እናንተ ምን ታስባላችሁ እስኪ እናንተ እሱን ስታዩ ምን ይሰማል ምን ይገልጻል ብላችሁ ታስባላችሁ ኮሜንት አድርጉልኝ ለመጨረሻ ምህንን ሁሉ ወጥንቅጥ የሚያስረሳን ቁርአንን የመሰለ ስጦታ አላህ ሰጥቶናልና አላህን ያመሰግነን ቁርአኑን እናድምጥ افلا ينظرون الى الابل كيف خلقت والى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت فذكر إنما أنت مذكر ما شاء الله حبيبي الله يجمر الله بيت سبوك يزاري فيديوهاتيني مثلان لو دراجو تسفارة قالو أدرا كلاتشوم يزاري فيديو شير عدرقولين أدرا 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 كلاتشوم شير مدرقين انداترسو لايك مدرقين انداترسو أصاب استيتو تشاجون كومنت عدرقولين نانتقا مستمارين أزاني فيديوهات كالوش بتليغرام بوت انديوم بتيكتوك لتلقلين تسلال لاتشوم بغتاي فيديوهات كنقناي كلاتشوم بيا لاتشوم بسلام ونولين أغراج الليم كأغراج ونجم يتفتور ويالو تورنا توشن الله أسكم اللين الله أرقا قالين الله سلام ونورد اللين إن شاء الله والسلام عليكم ورحمة الله وبركاته ፒስ እንዴ የፈጠንከ ምራው እዚህ ጋር ደቂቃው ላይ አልከብኝ ስለሆነ ያየሁት ነው